አሁን መስከረም ሲመጣ ታያለ አብይ የሚያረጋው ህገ መንግስቱን ይቀየራል። የብሔር ፖለቲካ ይቀራል። ይህ ተስፋቸውን ይነግሩናል። እኔ አልመስል ይለኛል። የማየው እሱ ነው ያሳየኝ። ተረኝነት በሚቀጥለው ዓመት ይቀርላል። በየቦታው እኔ ብቻ ልሁን እሱ ለትላንቶቹም አልጠቀመም። እንኳን አደረሳችሁ። እንደዚህ ህዝብን ማየት አንዳንዴ ለማንበብ መድረክ ስለማይለመድ እጄን ከተከታተለና መለማመድ ይሆናል። አሁን መመሬ ነበር አበባው። አሁን የተናገረው ነገር በጣም እጅግ በጣም ደስ ይላል። ግን አንዳንድ እውነት አለ። የእውነት የሚሰማኝ ነው። ሁሌ የማዝንበት የማለቅስበት ጉዳይ አለኝ። ይህ የማዝንበትና የማለቅስበት ጉዳይ የተረኝነት ነገር አያለሁ። የእውነት አያለሁ። ወንድሜ አበባ አሁን የብልጽግና ተመራጭ ነው። ገብቷል። ያው ገብቶ ለመታገል ያስባል። ብዙ ጊዜ ተወያይተንም እናውቃለን። የእውነት እንደውም አንድ ወንድሜ ያለኝን ላጫውታችሁ። አሁን አዲስ ዓመት ላይ መስከረም ሲገባ አንዳንድ ሰዎች አሁን ሲጋራ አቆማለሁ ወይም ጫት አቆማለሁ መጠጥ አቆማለሁ ይላሉ። ለምን አሁን እንደማያቆሙት አይገባኝም። ጳጉሜ ላይ ማቆም ሲቻል መስከረም መጠበቁ አይገባኝም። ዘ ሴም ቲንግ አሁን መስከረም ሲመጣ ታያለ አብይ የሚያረጋው ህገ መንግስቱን ይቀየራል። የብሔር ፖለቲካ ይቀራል። ይህ ተስፋቸውን ይነግሩናል። እኔ አልመስል ይለኛል። የማየው እሱ ነው ያሳየኝ። ከአዲስ አበባ ወጥቼ መንዳት አልቻልኩም። አቁሙ መታወቂያ ይጠይቀኝና ብሔሬን ይለኛል። እንዴት እንደሚያ ገብቶ ለሚታገል መልካም። ግን እኛ እንደዚህ መድረክ ስናገኝ እውነቱን እናወራለን። ተረኝነት በሚቀጥለው ዓመት ይቀርላል። በየቦታው እኔ ብቻ ልሁን እሱ ለትላንቶቹም አልጠቀመም። ዘረኝነት ይብቃ፣ ይቁም። አሁን በቅርብ በአስር ቀን ውስጥ ነው 300 ሰው የሞተው በዘር ብቻ። ይኸው ስናለቅስ እናድራለን። እውነቱ ይሄ ነው። እውነቱን መጋፈጥ መልካም ነው። ተረኝነት ይቀር። ወደ ግጥሜ ልሂድ። አመሰግናለሁ። እያልኩ ሄዳለሁ ትላለች። ባሊስ ሳሎን በፊት ጾመሽኝ አታውቂም፣ መች ታስተኝ ነበር ውዳዴንም ፍትለታም። ሳያኩሽ ማደር ሳይስሙሽ መዋል አይደለም 40 ቀን አንድ ቀን ይከብዳል። ከኔ መተኛቱ ጾም አያደርግም ፉርሽ፣ አትከልኪ ነው የሚል መከልከል ነው መግደፍ። ቅቤ በሌለበት አላምጠን ባልዋጥ ነው እንዲህ አይነት ደባ። ከቅልጥምም ቢጥም ሰብረን ባልመጠጥ ነው ወደ ወድ ባልገባ። የሚበላ የሚጠጣ ተው ስትኝ ብተውም ፍቅር አትከልኪኝ ገላ ጾም የለው። እምቢ ካልሽኝ ይቅር ምን አደርገዋለሁ፣ ሌላ ጋር ልሂድ ማመንዘር ኃጢአት ነው እያልኩ እሄዳለሁ። እችኛዋ ግጥም እፉዬ ገላ ትላለች። ያቺ የወይን ቤት ጮራ ነገን በተስፋ የሞላች አጥሩን ያሰፋች አዲስ ሰማይ ያሳየች አዲስ ዓለም የሰራች ያች የእናቶች አስቤዛ ያች የአረጋውያን ታዛ። እፉዬ እኮ ጠፋች። ያች የእውነት ሙዳይ ተዘግና ማታልቅ የፍቅር ቆሎ ማዕዲ በላይ ሰቡን ታጋሽ ሞላጫውን ሴሰኛውን መራራውን ያጣፈጠች ከጁን የቀረበች ያጣፋትን የሳመች
እፉዬ እኮ ጠፋች። ያወና ባጅ ልብ አውቃ ጥሩነቱን ናፍቃ እንደ እናት ወደ ቡቡ ሩሩ እንደ አምላኳ ያቺ የፍቅር ተምሳሌት ጉልበቴ እስክሪድ የምከተላት መኖሯ ደስታ የሆነኝ ንፋስ እድሜ የሰጣት ትንፋሼ ቀን ያሳለፋት እፉዬ እኮ ጠፋች። ማን አለ እንደሷ ልጅነቴን ያቆየ መኖሬን ያስወደደ ፍቅርን ያስገበየ ማን አለ እንደሷ ገበያ ሙሉ የገተረ የከተማውን አፍ ያስከፈተ አደባባዩን ያሰረ አጽናኝ ፈላጊ ነኛው አጽናኝ ፈላጊ ነኛው እፉዬ ጠፋች ከዓይኔ በቀን አጠዋት በሰማዬ ብቸኛ ኮናት እፉዬ ስከተላት ነበር ደስታዋ እፍስላት ነበር ደስታዬ። እፉዬ እፉዬ ገላ እድሜሽ መች አጭር እንደሆነ ገምቼ መንሳፈፍሽን ወድጄ ዘና ማለትሽን አይቼ እንዳትወድቂ እንጂ ምተጋፉ እንዳትሰበሪ እፉዬ እፉዬ ገላ እፉዬ የኔ በራሪ እፉዬ እኔ በድጋሚ ተከሰችልኝ በሰማዬ እፍ እንደ ልጅነቴ እያንጋጠጥኩልሽ እንቅፋቱ እያጎነኝ ስከተልሽ ይጥፋኝ ቤቴ። እፉዬ እፉዬ ገላ ሌቱን ከማን ተማስላ ቁሩን የተጠልላ እንዳለፈች እንዳነጋች መቼ አውቄ የእሷን መላ ሲነጋ ትመጣ ነበር አያት ነበር በሰማይ ስከተላት ነበር ደስታዋ እፍ ስላት ነበር ደስታ። አንበጣ አደለች ወፍ አያስቸገራት አሁን ምኑ በላት እከተላት አለው አንጋጥጭ ወደ ላይ ያቺኔ ልጅነት ያቺኔ ሲሳይ ከሰው አጥር ገብታ ትወጣ ይሆን ወይ እያልኩ ስጠብቃት እፉዬን ስከተል ጅል ነው ያሉኝ ትላት ከእጃቸው ቢጥላት ንፋስ ጉልበተኛ ጅል አይገልጻቸውም እነዛን ምቀኛ። ከወዲያ ላላችሁ ከወዲያ ላላችሁ ከዚህ አጥር ባሻገር ጅሉ ቆም ያለውኝ ልቀቋት ትሻገር ለንፋሱ ስጧት ለንፋሱ ስጧት አትወድቅም እኔ ያለው መኖሯ ደስታዬ ትንፋሼ ቀኗ ነው። እፉዬ እፉዬ ገላ ሌቱን ከማን ተማስላ ቁሩን የተጠልላ እንዳለፈች እንዳነጋች መቼ አውቄ እሷን መላ ሲነጋ ትመጣ ነበር አያት ነበር በሰማይ ስከተላት ነበር ደስታዋ እፍ ስላት ነበር ደስታዬ። እፉዬ እኮ ጠፋች። እቺ ግጥም አንድ አራት ዓመት ሆኗታል። የዛኔ መድረክ ላይ ወያኔ ስንሄድ ቀወም የጻፍኳት ናት። ለአሁኑም ይሆናል አይገርምም። የእውነቴ ነው ትስትሩ እና እሱን ነው የማቀርብላችሁ። ፍቅር አፋችን ላይ ሻገተ፣ የዋህነታችን በብልጠት ተላሰ፣ እውቀታችን መንገድ ስቶ ስህተታችን ተወረሰ። ለእኔ አለ ለእኔ ብቻ መትረፍ ለሌላ መሆን ጠፋን፣ ዘርዘርዝረን ተጠራርተን በራስ ወገን ላይ ከፋን። ባከንን ከንቱ ብክነት አሰት ዛሬን ካሻገረን ብለን ዋሸን። ሱቃችን እንደማለት ህዝባችን አልን፣ አይኑ እያየ እያበይን ምስክር እኛን መሳይ አልጠግባይ ምኞቱን ከፍለን ገዛን። በየመገናኛው በየአደባባዩ ተሸረከተ ቀን በምላሱ ሸመትን። ሲነጋ ለውሸታችን ማጠፊያ ንቀት ከፍርሃት ተቀብለን ትቢት ታጥቀን ምን ታመጣን መዘን በገዛ ወገናችን ላይ ደረት ነፍተን ቆመን። ወትሮም ከመጀመሪያው አብሮ በሚኖር መዓል መርዝ መርጨት ያልተፈጠረ ታሪክ ጽፎ ጥላቻን ከመሃል መዝራት ከማስማማት ከማስታረቅ ላኮረፈ ቂም ማስታጠቅ ለጠላነው ስመለጠፍ ማግለል ማጉደፍ የዘራነው ጥላቻ የሚገዛ መስሎን እድሜ አወቅኩብህ ቢለን ጎበዝ ነቀውብህ ቢል አዳሜ የተጣባን ፍርሃት ነገሰ ማመን መታመን የነሳን። ወትሮ ሞዳምነታችን ነው ከተቀበለን ከልሉ ብቻችንን ያስበላል። ማ ነበርን ምን ነበርን ከሰዓት ውለን ከሰዓት አድረን ጦር ፈተን ሰላም ያወጅን አሁንም አንጥም አሁንም አንሳም በቀናችን ቤቱ ሰዓት ሰብሳቢውን ጥሪት
ጋርዶ በነንጂ ጽዋው ሲሞላ ሲመሽ ያላወቅነ ፀሐይ ሲቀላ በብረትማ በጎበዝ ብዛት የጣልነውን ማንበልጦት አሁንስ እኛውነን በየበሩ እኛውነን በየወንበሩ ነቃይ ተካይ የማንቀርጥ የማንቆረጥ የማንጠየቅ እንደ ወንጀለኛ አይከሰን አቃቢ አይፈርድብን ዳኛ እኛውነን እኛው